ምንም ቀልሰ ምሽትህንም ይዘህ አንድ ሁለት ቃዳ መሬት ደግሞ ያው አባት ሰጥቶ ማረስ ማለብ ማርባቱን ደግሞ አማች አስተምሮ ሲሆን ደርሶ ደግሞ ልጅህ ማጨዱንም አግዞ ዶሮዎችህ የጣሉትን ደግሞ ሚስት ሰብስባ መርጠህ ደግሞ ከሰንጎቹ ከሁሉም የሰባ ከቀዩ ከነጩ እያልክ መርጠህ እንድትበላ እኔ ልጥቀምህ ልጄ በቃ ገጠር ግባ እስኪ ስማ በቃ ገጠር ግባ ስትልን ያቋርጫት ደግሞ የኔን ዓላማ የኔን ሐሳብም ነገርኳት ስማ በቃ ገጠር ግባ እናሳ አርሳል በብላ ስማ በቃ ገጠር ግባ እናሳ አርሳል በብላ የኔ ዓላማ ሌላ ነው ሐሳቤም ከተማ ነው መንጃ ፍቃዴን አውጥቼ አዲስ አበባ ገባለሁ አዲስ አበባም ገብቼ ታክሲም ይሁን ምን ይዤ ሰራ አደርግና ደግሞ ቤቴንም ሰርቼ ልትጠይቅኝ ትመጫለሽ አንዲቷን ቆንጆ አግብቼ እናቴ አንዲቷን ቆንጆ አግብቼ ብያታ ሳመንኩና ወደ አባቴም ጋር ሂጄ መንጃ ፍቃድ ላወጣ ነበር ግን ገንዘብ የለከጀ በታች በላይ በዚህ ብዬ ሐሳቤን አስረድቼ አዲስ አበባ ገባው መንጃ ፍቃዴን አውጥቼ አዎ መንጃ ፍቃዴን አውጥቼ ደስም ብሎኝ እንደመጣው ፎቁን በታች በላይ ወጣው ደግሞም አዲስ ሰው አወኩኝ ደግሞም ወዳጆች አፈራሁ ደግሞም ቆነጃጅ ታየው ደግሞም ቀኑን ውየተኝ ደግሞም ቀኑን ውየተኝ ይሻት የመጣዋት ያገልግሏ ስንቋ ሳታበቃ ስራ ፍለጋ ገባው ከእንቅልፌም ስነቃ ስራውንም ግን አጣው መች ሆነ እንዳሳቢ ለካስ በፈቀዳት እንጂ መች ይሆናል በኔ አረ አዎ መች ይሆናል በኔ ትለይ ነበር ድሮ እናቴ ባጭር ወንበር አስቀምጣ እድሜ ደርሷልና ልጅ ከገጠር ሚስት አምጣ እናሳ በቃ ገጠር ግባ እናሳ አርሳል በብላ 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 እናሳ